የምትመለከቱት ሰይፉ በኢቢኤስ ነው። በእያላችሁበት ጥሩ ጊዜ ነው የምንመኘው። አዲስ አልበሟን ለማስተዋወቅ ተወዳጇን ወጣት አቀንቃኝ ሃሌሉያን ጋበዝ አድርጌያለሁ። ለሃሌሉያ አቀባበል እንዴት ነው? ሃሌሉያ ወደ መድረኩ። እንዴት ነው? ሰላም ነው? እሺ፣ እንዴት አያቸው? ነው ያለች በጣም ነው የሚወዱሽ። አመሰግናለሁ። እኔም ወዳቸዋለሁ። እንዴት ነው? ሰላም ነው? 2015 እንዴት ነው? ቆንጆ ነው አይደለ? ቆንጆ ነው። እስኪ ለ2015 በደንብ እናስደንግጠው ብዬ ነው። አየሽ፣ በደንብ ከባበል ነው አሪፍ እየሆነ ይሄዳል። 2014 ጥሩ ዓመት ነበር ላንቺ? ለእኔ ጥሩ ነው። ያው ምን አረግሽበት? ምን አረግኩበት? ስራ አገባሽበት? 2014 ላይ ነው ያገባሽ እኮ። ስለዚህ እንዴ፣ መልካም ጋብቻ። መልካም አልበም ሰራሁበት። ምን ያላረግሽበት አለ? አንዳንዶች ያማሩታል። ሃሌሉያ ግን ቁም ነገር ሰርተሽበታል። ቁም ነገር አልፎበታል። ጥሩ ነገርን ማየትም ደግሞ የበለጠ ጥሩ ነገር ያመጣል ብዬ ስማስብ ጥሩ ጥሩ ያለውን ነገር ኮፓይለት ነበር አለ ባለቤትሽ? አዎ ነው። ሙሉ ሆነ አብረር ጀመረው? በቅርቡ ካፕቴን ሆነ። ሙሉ ካፕቴን ኮፓይለት፣ ኮፓይለት ረዳት አብራሪ ማለት ነው። እንዴት ነው ትዳር? ቆንጆ ነው፣ ቆንጆ ነው። ትውውቃችሁ ሬዲዮ ላይ አውርተነዋል አደለ? የቴሌቪዥን ተመልካቾች ይለያሉ። እና እንዴት ነበር የተዋወቅሽ ከባለቤትሽ ጋር? በጓደኛዬ ምክንያት ነው። ሌላ ጓደኛ? ጥሩ ጓደኛሽ? አብሮ አደግ ጓደኛ አለችኝ። እስኪ ተቀራረቡ። አይ አይደል። እስኪ ተያዩ ነው ወይስ ምክንያት ሆነች? ምክንያት ሆነች። ከዛ በኋላ ነገሮች ቶሎ መስመር ያዙና ወደ ጋብቻው። በስራ ሲደግፍሻል? ውይ በጣም በጣም። እዚሁ ላይ በቃ ወይስ ሰርጌ ማድረግ ሀሳብ አላችሁ? ሰርጌ ማድረግ ሀሳብ የለንም። አብረን እየኖር ነው። ኖር በቃ ተጀምሯል። ቆየ። አንዳንዶች እንትን አንዳንዶች እንዴት ነው ሰርግ ምናምን ቤተሰብ ዝም አለ። በጣም ትልቁ ችግር መሰለሽ ሳትፈልጊ የምትደግሽውም ዋና ምክንያት የተለያዩ ሰዎችን ድግስ በልተናል እና እኛም እንደግስ የሚል ሀሳብ ይመጣል አንዳንዴ። እንዲህ አይነት ጥያቄዎች እንዴት ነው የምታስተናግዱት? እንዴት እናስተናግድ? ባልሰማ ባላየ ደስ ይላል ግን ተመችቶሻል? ጥሩ ነው። አሁን ሙሉሽን ሙሉ አልበም ነው የሰራሽው? አዎ ሙሉ አልበም ነው። አልበሜ ተወዳጅ ይሰኛል። 12 ሙዚቃዎችን ያካተተ አልበም ነው። ተወዳጅ እንደሚሆንም ተስፋ ነው። አሜን። አመሰግናለሁ። ለተወዳጅ አቀባበል እንዴት ነው? ተወዳጅ አዲስ አልበም ሃሌሉያ። አመሰግናለሁ። ጃኖ ባንድ እንደ ባንድ አለ አሁን ይመስለኛል። በጣም መነጋገሪያ ነበር። አንቺን መልስ የሰለቸሽ ይመስለኛል። ተለያዩ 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 እና ግን ባለፈው የሔዋን አልበም ምርቃት ላይ እንደገና ተሰባስባችሁ ነበር አንድ ላይ መሆን አይቻችሁ ነበር ፎቶ ላይ ምናምን። እና ተበትኖ ይቀራል ወይስ ወደፊት ይሰባሰባል? እግዚአብሔር ነው የሚያውቀው አይደል? ለብቻስ መስራት አሁን እስከዛሬ ድረስ አብረሽ ነበረ ከሌሎች የጃኖ ባንድ አባላት ጋር አልበም የሰራሽው አይደለ? የሙሉ ሰዓት የሙሉ አልበም ለብቻ ስታወጪ ለመጀመሪያ ጊዜሽ ነው? ሙሉ አልበም ለብቻ ስወጣ የመጀመሪያ ጊዜ ነው። ግን ከጃኖ ባንድ ጋር ብዙ አመት ቆይተናል። በጃኖ ሁለት አልበም አብረን ሰርተናል። ግን ሁለተኛው አልበም ላይ ሶስት ትራኮችን ተጫውቻለሁ። ከዛ ውጭ ደግሞ በሌሎች ፕሮጀክቶች ላይም እንደዚሁ የሰራኋቸው እንደ ግሩፕ የሰራኋቸው ስራዎች አሉ። ግን ደግሞ እንደ ብቻዬ ደግሞ የምሰራው ወይም የሰራሁት አልበም የመጀመሪያ ነው። ስለዚህ ላንቺ ራስ ለብቻሽ ስትበሪ የመጀመሪያሽ ነው? ለብቻዬ አልበም የመጀመሪያ ነው። እንግዲህ እንዲያሳካላት እንመኝላት። እስኪ ሃሌሉያ ያሳካልሽ። ሃሌሉያ እኔ የማስታውሰው ከአሁን በፊት ልበለው አልበለው አላውቅም፣ የቢዮንሴ ኮንሰርት ጊዜ የካቴድራል ተማሪ ነበርሽ። ከዛ እኔ ቢሮ መጥተሽ ትኬት ወሰድሽ። ለማያውቅ ንገራቸው እንዴ? እስኪ ንገሪያቸው። በዚህ አጋጣሚ ሰይፉ በጣም
ያግዘኝ ነበረ። ከልጅነቴ ጀምሮ መስፈን በጣም ወዳለሁ እና በጣም አንተ ስቱዲዮ ራሱ መጥቼ ነበረ፣ ስልክ ሸልሞኛል፣ ኖኪያ ስልክ እና በዛ ጊዜ ደግሞ ካሜራ ያለው ምናምን ስልክ አስበዋል። ትልቅ ነገር አልተመለሰም እንጂ እስካሁን ድረስ በዚህ አጋጣሚ ይህ አልበም ጥሩ ከሆነ ስልኬን ታመጫለሽ ሽልማቴ። ከዛ ውጪ እንደውም አስታውሳለሁ ትኬቶች ሁሉ ለጓደኛሽ ትኬት ወስዳለች ከኛ ቢሮ። ያንቺ ጓደኛ አለች አሁን እንዴ? ካቴድራል አብረን የተማረን ልጆች በሙሉ እስካሁን አለን። ትሰባሰባላችሁ ማለት? ከልጅነት ነው በቃ ትምህርት ቤት እኔ በቃ ገባሁኝ፣ አልቀየርኩም። እዛው ካቴድራል ገባሁ፣ እዛው ነው የጨረስኩት። እና ጓደኞቼም አብረውኝ ያደጉት ተማሪዎች ጓደኞቼም እንደዛ ናቸው። ማለት እስካሁን ድረስ አለን። ምንድን ነው የሆነ የቢዮንሴን ኮንሰርት ትኬት አንቺ አሸነፍሽ፣ ሁለት ሆነው መጡ። ከዛ እኔም ማሸነፍ ያለው አለች ጓደኛሽ፣ ሁለት ትኬት ወሰዱና ትኬቱን አይተው ከጨረሱ በኋላ ደውላ ይቅርታ፣ ነገሩ ስለጸጸተኝ ነው፣ እኔ አላሸነፍኩም፣ ግን ኮንሰርቱ እንዳያመልጠኝ ስለምፈልግ ነው፣ ገብቼ ማየት ስለፈለግኩ ነው የዋሸው አለች። አለች ወይ እሷ ልጅ ደህና ነች? እንኳን መኖሯ ነው ዋለው። ግን ማለት ባሳለፍሽው የጃኖ ባንድ ወደ ጃኖ ባንድ የገባሽበትን አጋጣሚ ታስታውሻለሽ? አዎ። እንዴት የቱ ጋር ተመረጥ? አዲስ ነው የመረጠሽ? አዎ አዲስ ነበር። የት አየሽ? ሙልጌታ ገሰሰ እሱ ነው አለ የምትባል እንደዚህ ያለች ጁፒተር ሆቴል የዛኔ ሀሴት አኩስቲክ የሚባል ግሩፕ ጋር ሰራ ነበረ እና የዛን ጊዜ እንደውም መጥቶ አየኝ፣ ትዝ ይለኛል። አየሽ፣ ገመገመሽ፣ ከዛ ትሆናለች ተባለ። ትንሽ እንደውም ያስፈራል እየተገመገምኩ መሆኑን ትንሽ ስለሚገባ። ችሎታም ሊካዳ ይችላል፣ ግን ጥሩ ነበረ። ከዛም ጠራኝ ወደ እንትን ጃፓን ጋር ነበረ፣ ወደዛ ጠራኝ ምናምን። በጣም ረጅም ስቶሪ። ከዛ በኋላ ብቻ ጃኖ ባንድ አባሎች ምን ያህል በአንድ ላይ ቆያችሁ? ወይ ቆይተና 10 ዓመት ቆየን። ምክንያቱም ዓለምን ዞራችኋል። አዎ፣ ማለት በነበርንበት ጊዜ እንደ ግሩፕ አብረን የሰራናቸው ትላልቅ ስራዎች ነው። ለእኔ በጣም ደስታ ይሰማኛል። ኢትዮ ሮክ የሚባለውን ዣንራ አብረን አስተዋውቃቸዋል። አዎ፣ እና ለእኔ ደስ ይለኛል ያንን ሳየው ደስ ይለኛል በጣም። እንዲሁም የማይክል አድናቂ ነኝ፣ የሚያስናቀች ወርቁ አድናቂ ነኝ። አንድ ላይ የኢትዮጵያዊ አዚያዚያምን በጣም ወዳለሁ። ከዛ ደግሞ የሮክ ስልቱንም ወደዋለሁ እና ያ ነገር ትግጣል እና ጃን ሆኖ በደንብ ነው ያስተዋወቃችሁ። ለእኔ እንደዛ ደስ ይለኛል በጣም። በአዲሱ አልበምሽ ውስጥ ከአንቺ ውጪ በፊቸሪንግ በምናምን የገባ ሰው አለ? አዎ። ማ ገምት። ከጃኑ? አይ አይደለም። ከዝም ልገምት? ገምት እስቲ። ዮሐና ገምት። ግድ ይለ እደርስበታለሁ። ጋሽ አበራ ሞላ? አይደለም። ዘውዱ በቀለ? ወለት በጣም አሪፍ ቤዝ ላይ ነው። እሱ ነው እንዴ? ከመጣማ ቤዙን አያስነካም። በጣም በጣም ደስ ይላል። እና እንግዲህ ተወዳጅ አዲስ አልበምሽ ምን ያህል ጊዜ ፈጀ ሲሰራ? ከኤንዲ ጋር ነው እንደውም አለ አብሮን። ኤንዲ ቅኝት ባንድ እኮ ባልደረባ ነው፣ የአበሻ ባንድ እንዲህ በጣም በዚህ አጋጣሚ በጣም ማመስገን ፈልጋለሁ። በጣም ጎበዝ ሙዚቀኛ፣ ከጸባይ ጋር ጓደኛዬ ነው በጣም። እንደውም ትንሽ ነው እስኪ እንዲህ ሞቅ አድርጋችሁ እስኪ ወደዚህ በነጋችን ላይ ኤንዲ ራሱ በሰይፉ በኤቤስ ልጅ ሆነ እኮ አለ አይደለ? መጀመሪያ የተገናኘንበት አጋጣሚ ትዝ ይለኛል። ኤችቶ እያለ ስቱዲዮ ገና እነ ሳሚዳን ሳይታወቁ አንድ 78 ዓመት
አረ ከዛ በላይ አይደል? ወደ 10 አመት 10 አመት ይሆናል። ኢንዲ የሴፉ ኤቢኤስ የጀርባ አጥንት ነው በነገራችን ላይ። ከዛ በኋላ ታዋቂ ሆነ። ማይ የሳሚዳን ያባት ስም ነው ይመስለኝ። ኤንዲ ቤቴዜማ ብዙ ሰው ይላል። በደንብ እሱም አስተዋወቀ። ያ በደንብ አሁን ጥሩ አልበሞችን እየሰራ ነው ብያለሁ። እንግዲህ እስቲ አሊልማ እንችማልሽ እንዴ? ኤንዲ ቤቴዜማ አሁን ዲስ ታይም ስራው ራሱ ነው ያለው። እሷ በደንብ ጻላ ስራው ኤንዲ ለነገሩ ገና ስትመጣ እኮ ሰው ጆሮ ውስጥ ለመግባት ይጠቅማል። እንዲያ በደንብ ይጠቅማል። በደንብ ኤንዲ ቤቴዜማ ምንድን ነው? ብዙ ጊዜ ብሶች ይጠይቀኛል። አሪፍ እንደውም አሪፍ ነገር ነው። በዚህ አጋጣሚ ልንገራችሁ ለአንተ መንገር፣ ኤንዲ የሚለው የኔ ሙሉ ስሜ አንዷለም ነው። ሶ ከአንዷለም የሚለውን ከልጅነቴ ጀምሮ ኤንዲ በሚል ተቆላምጦ ሲጠራ ነው ያደግኩት። ሶ አንዷለም ቤተ ነው። ቤተ የአባቴ ስም ነው። አንዷለም ቤተ ወርቁ ነው። ሶ ልክ ሙዚቃ ስቱዲዮን ስጀምረው ሙዚክ ስቱዲዮ ስም ያስፈልጋል ብዬ ሳስብ አባቴ ብዙ ስለረዳኝና በጣም ስለምወደው ከሱ ጋር የተያያዘ ስም ቢሆን ብዬ አሰብኩኝ። ሶ ለስቱዲዮ ዜማ የሚል ስም የአባቴ ስም ቤተ፣ ሶ ቤተ ዜማ የስቱዲዮ ቆንጆ ስም ሊሆን ይችላል ብዬ አስቤ ቤተ ዜማ የሚል ስቱዲዮ ስም ሰጠሁት። ከዛ ሳሚ እዛ አልበሙ ላይ ፕሮሞት ሲያደርገው ቤተ ዜማ ብቻውን ከሚሆን ኤንዲ ቤተ ዜማ ቢሆን ይሻላል ብሎ እሱ ነው ኤንዲ ቤተ ዜማ ብሎ ከዛውን ስቱዲዮ ራሱ አሁን ሁሉም ነገር በሱ ሆነ። አይ በጣም ታዋቂ ሆኗል። አሁን ኤንዲ ኤንዲ ቤቴዜማ ለብዙ ሰዎች ሰርተሃል? እየሰራሁ ነው ለብዙ ሰዎች። ብዙ የሰራሁት የሳሚ ስራ ነው፣ ግን አሁን አዳዲስ የሚወጡ ብዙ ሰማን ሚካኤል በላይ ነው አሉ አሉ አይወጡ ገና እየጨረስኳቸው ያሉ ስራዎች የሱ ማማስ እንደውም ጓጓ እስኪ የሚኪ ሚኪ በላይ ነ ጎሳዬ ተስፋዬ እሺ ከሱም ጋር ጀመርነው የጉዛዬው ብዙአየው አሜሪካ እሺ እዛ ሄጄ የሱንም ስራዎች ጀምሬ የተወሰኑ ትራኮች ጀምሬ ነው የመጣሁት። እሱም አሁን በቅርብ መጣለሁ ብሎኛል። እንደው እዚህ መተን ጨርሳቸው ከሱም ጋር ያለ አለ አሉ ብቻ እንደዚህ የጀመርናቸው። እንዲህ እንጠብቃለን። በ2015 አሪፍ አሪፍ ስራዎች እንደሚሰጠን እስኪ እንጠብቀው አይደል እንዴ? እንዲህ ቤት 2015 ላይ እንጠብቀዋለን። ሃሌሉያ አሪፍ ስራ ነው፣ ቆንጆ ስራ። የእሷ ስራ አሁን ብዙ ሰዎች የእሷን ስራ እንደሰራው ነው ሲሰሙ እንደውም ብዙ የሚጠይቁኝ ነገሮች ሬጌ አልበም ነው የሰራችው ይላሉ። የሳሚ ብዙዎቹ ሬጌ ስለሆነ አዲሱ ነገር እሱ ነው። ኮምፕሊትሊ ምንም አይነት ሬጌ ነገር የለውም። ለየት ያለ ኢትዮጵያዊ ነገር። ከእሷም ጋር ስንጀምረው ያወራናቸው ነገሮች ምንድነው፣ እሷ ኢትዮጵያ ያዘፋፈነች ኢትዮጵያ ቅኝቶች በጣም ትወዳለች እና አሁን ላይ እሱ ነገር እየጠፋ በዘመናዊ ነገር እየተዋጠ ነው የሚል ነገር አለ እና ያንን ቁጭ ብለን አውርተን ልክ እንደ ድሮ እንደ አስቴር እንደ ሀመልማል አይነት ኢትዮጵያዊ ዜማ ያላቸው ነገሮች አሁን ባለው ዘመናዊ ነገር ተቀላቅሎ ቢሰራ ምን ይመስላል የሚለውን አስበን እንደሱ ለመስራት ነው የሞከርነው። እሱን ስናስብ በግጥም ከዛ ዘመን የነበረ ሰው ብለን ይልማ ገብረአብን የተጠቀምነው ብዙዎቹን ግጥሞች ብዙዎቹን ኦልሞስት ሁሉንም እሱ ነው ግጥም የጻፈው። ዜማዎቹን እሷ ነች አብዛኞቹን የሰራቻቸው። በሁለቱ ዘመን ያለውን ይዞ ይልማ እንደውም ሲሰራቸው ምንድን ያለው በቃ ድሮን አስታወሰኝ አሁን ላይ እንደዚህ አይነት ሙዚቃ ማግኘታችን የሚለው በጣም ተደስቷል። እንደዚህ አይነት በደንብ ኢትዮጵያዊ ነገር ያለው ዩኒክ ስታይል አልበም። ስለዚህ ባሉት በነ ዩቲዩብ በነ ሲዲ ቤቢ ለመስቀል ይወጣል። ጠብቆኝ ጥሩ አልበም እንደሚሆን ተስፋ አደርጋለሁ። ተወርቶለታል። አመሰግናለሁ። የአዲስ አመት ተስፋሽሽ ምንድን ነው? አዲስ አመት ተስፋ ለሀገር ሰላምን፣ ፍቅርን፣ ጤናን፣ እድገትን እመኛለሁ። እሱ ነው 2014 ላይ የሰማናቸው ነገሮች በሙሉ መጥፎቹ እንዳይደገሙ በጣም ጥሩዎቹ ብቻ በጣም አዲስ አልበምሽ ላይ ሙሉ ለሙሉ የፍቅር ዘፈን ነው ሊባል ይችላል ወይስ እንዲህ ሀገራዊ ነገሮች አሉት? ሀገራዊ ነገሮች አሉት። የስራ ፍቅር፣ የሀገር ፍቅር እና ደግሞ ያው ስቴኔ ቀጥሎ ብሔራዊ ቲያትር ግን ጥሩ ነው ማለት ይልማ ገብረአብ ካለ ኤንዲ ካለ አንቺ ካለሽ ስራው አሪፍ እንደሚሆን ምንም ጥርጥር የለው። በደንብ ተጨንቀን ነበር። ተለፍቶበታል። በደንብ ተለፍቶበታል። በደንብ ሁሉም ሰው የሚወደው የሚስማማበት ነገር እንዲሁ። ኤንዲ አንተስ አገባ? አገባውን ማቆይ ስንት ጊዜ
እኔ እኮ ገና የፍቅር ግንኙነት ላይ እንዳለ ምክንያቱም ርቃል። ትዳር ትዳር ሰርግ ሰርተራል። አይ ሰርግ አላርኩም። ሰርግ እኮ ቀረሰች ድሮቅ። አየ አሁን ቀረ እንዴ? ትገናኝና አቤት ትወስዳለ። ቆንጆ ልብስ ለብሳ መሳ ትበላለ። ከዛ በኋላ ፎቶ ተነሳለ። የኮሮና አካባቢ ነው። አረ ከዛም በፊት ነው እንዴ? እና አሁን የፍቅር ጓደኛ አቀንቃኝ ነች። እሷም አልበም እየሰራች ነው። ቤት የእሷንም አልበም እየሰራ ነው። ትውውቁ እንዴት ነው? እዛው ነበሩ? ትውውቁ ሙዚቃ ላይ ያው አብረን ጫወት ነበረ ብዙ የረጅም ጊዜ። ከዛ በኋላ ጓደኝነቱ መለማመዱ እያደገ መጣና ሁኔታዎች ሲመቻቸው ወደ ፍቅር። ማናት? ቤተል መንበሩ ትባላለች። ስለዚህ የእሱ አልበም እንዴት በቅርቡ ይሰጠኛ? ደራሲ ቁርሱ በሙዚቃ አለ የለም ማለት አሁን ያሌሉ ያም የእሷም ሙዚቃው እንደጠየቀው ነው የምትሰራው እንጂ ለእሷ የቀረበውን በደንብ ጆርግ መስራት ትንሽ በሌላው ነገር ስላለ ሙዚቃ ላይ ያለ ራሴ ጠይቅ። የለም የለም። በ2015 ይወጣል እሷም አሉ። ወደ መጨረሻው አሁን እያጠናቀቅ ነው ስለሆነ እንግዲህ ለመውጫ ፕላን አላደረግንም፣ ግን ስራዎቹ እያለቁ ዋው 2015 አሪፍ ዓመት እንደሚሆን ተስፋ አለ። አሜን። ይህን ትኖሪውና ማስታወስ የማትፈልጊው ዓመት ይኖራል። ትኖሪውና ደግሞ ምነው በመጣ እንደገና ናቸው ዓመት አለ። ይሄኛው ከዛኛው ወገን እንዲሆን ማለት ነው። 2015 ላይ እንዲቀናችሁን ይመኛለሁ ከልብ። ለተወዳጅ እንግዲህ አዲስ አልበም አቀንቃኝና አቀናባሪ እንዴት ነው አሸኛኘት ጎበዝ?